سلام اغزير بيتسبوچ اندمنا لاچيو اندمنا دراچيو امين ياملكاچين يگيتاچين يمدانيتاچين يا يسوس كريستوس سمو كاتناف سكاتناف كصاي موچا كصاي متلكيا بفطرت اندبت كله يتمسگن يهن ناتاچين مبيتاچين قدست دنگل مريم كملايتو غارا كلهم ديكبراچو مسكان يدرساچو بركتاچو يدربن زاري انگديخ ليو منفساوي انگدوچي ياو بزوچاچو بملكل تاقواچو تشيالاچو زاري دمو يوتاچو لمدي لاكافلون ወደ ቢሮአችን ጎራ ብለዋል ከ9 ወር ከ8 ወር በፊት በኒውማ በጓዳ ጉድ ድርጅት ላይ እንታቋቸው ነው እዛ ውስጥ ያሉት የሚሰለጥኑት ለህይወት ለውጥ ስለሆነ ከነሱ ማህከል ደግሞ አራያ ርጌ ወንድሞቻችን እንተቻቸዋለሁ አላማችን ይገባቸዋል ስለዚህ እነዚህ ወንድሞች የህይወት ልምዳቸውን ሲያካፍሉን ከነሱ ተምረን እንደገናም ደግሞ የሚያስፈልገውን ማንኛውም ነገር እንድናደርግ በጎፍቃራችን እንደሚሆን ተስፋ ያደረኩኝ መልካም ቆይታ እንደሚሆን መኛለሁ እንግዲህ ከእንግዶቻችን ጋራ ያለውን ቆይታ በኮሜንትም ሼር በማድረግም ለብዙዎችም ደግሞ እንዲዳረስ ሰብስክራይብ በማድረግ አባል ያልሆናችሁ አባል እንድትሆኑ እየጠየቅኩኝ ወደ መርሃ ግብሩ ገባለሁ መልካም ቆይታ እንዴት ናችሁ ሰላም ናችሁ ወይ እግዚአብሔር ይመስገን አሜን እግዚአብሔር አምላካችን ስሙ የተመሰገነ ይሁን አሜን እንኳን ደህና መጣችሁ እንኳን አብረን ተበቀን እሺ በእውነት ደስ ይላል እንግዲህ ቃሉ ትንሽ ቀለል ያለ ቢመስልም ከጎዳና ተነስተ ለቁም ነገር መብቃት የሚለው ነገር ሁሌ የተለመደ ነገር ቢሆንም ግን እናንተ ህይወት ውስጥ ደግሞ እንዴት ከየት ቦታ እንደመጣችሁ ወዴት ቦታ እንደገባችሁ ለምን ደግሞ አላማ እንደተፈልጋችሁ ስታብራሩት እኛም ስናብራራው የበለጠ ሀያ ነሳል ብዬ አስባለሁ እንደምንሻ ሳነሳው እኔም አብሬ ነበርኩኝ መቼም ከበፊት ጀምሮ አስተምራችሁ ነበር ከሳሌ ተምረት ከጉልሾላ ሳሌ ተምረት ጀምሮ አብረን እየተማማርን የመጣነው ዛሬ ደግሞ በብዙ የባህሪም የሞራልም ለውጥ መተናል ስለዚህ አምላካችን ስም የተመሰገነ ይሁን እስቲ የብርዱን የንፋሱን የውርጩን የረሃብ ጥማቱን እሱን እስቲ እናውራ በጎዳና ላይ የነበራችሁን ላይፍ እስቲ ከዛ ከቤተሰብ እንዴት እንደወጣችሁ ደግሞ ወደ ኋላ መለስ ብላችሁ ትነግሩኛላችሁ መጀመሪያ ጎዳና ላይ የነበራችሁን ስቃይ ወይም ደግሞ እዛ ቦታ ላይ እንደኛ የሚያነሷችሁ ሰዎች መተው እንርዳችሁ ብለውም ከነበረ ወዴት ሃይማኖት ወዴት ቦታ ሊወስዷችሁ እንደነበረ እሱን እናውራ እስቲ ከማን ጀመር ከታላቅ እሺ አይደለ ወንድማችን ጸጋዬ ጸጌታ ምን ባላለው እሺ ያው እናታባት የለኝም ያው ያደግኩት ያው ያ በማደጎ ነው ከዛ ወጥቼ ያው ሳለተምረት ነበር እንትነ ያው አመኖሩ ነበርም እዚህ ወደ ላምበረት አካባቢና ያው ዝናቡ ብርዱም ያው መናሪያ ላይ ነበርም ተኛው ለሊት ያው ስለምንተኛ በሰዓት ያው ፖሊሶች ምናም ይደበድቡን ነበር ለምንድነው የሚመታችሁ ያው እዚህ ጋር መተኛት አይቻልም ይሉናል ያው ሌቦች ናችሁ እናንተ ናችሁ ምትሰርቁት ምትዘርፉት ምናም ይሉናል የተፈቀደ ቦታ የለም አይደል አዎ የተፈቀደ ቦታ የለም አዎ ስለዚህ የተፈቀደ ቦታ ከሌለ እዚህ ጋር መተኛት አትችሉም ካሉ የት ሄዳችሁ ተኙ ነው የሚሏችሁ በቃ ወደ መጣችበት ሄዱ በቃ ወደ መጣችበት ሄዱ ነው የሚሉን ያው ዝናብም ክረምት ላይም ሲሆን ያው እዛ ተጠቅጠን ካርቶን ላይ ነበር የምንተኛው ያው ፖሊሶች ዘሙ ሲያገኙ ደበድቡናል ያው እኛም ደግሞ ያው ምግባችን መንበላው ሳለተምረት እየሄድን ሳለተምረት አዎ ያው ዝክርም አለ ተስካር ምናምን እዛ እየሄድን ነበር መንበላው አንዳንዴ ደግሞ መናፍቃኖች እዚህ አሉ እንትን ወደ በግተራ ማለት ላምበረት እዛ ጴንጤዎች አሉ ማክሰኞና አሙስ እነሱ ጋር እየሄድን ያው እምነታችን እንትን ባይል ያው ለውዳችን ለመብላስ እና እነሱ ጋር ይሄድ ነበር ምን በለው ህይወትን ለማቆየት አዎ ህይወታችን ለማቆየት ነው ይሏቸዋል አዎ ነው ይሉናል እና ትጠመቃላችሁ ማለት ይሉናል ቤት እንከራይላችኋለን ሙያ እንጨት ስራ ብረታ ብረት እና ተለጥናችኋለን ይሉን ነበር ግን ምንም ለውጥ የለው እሺ ያው እንግዲህ በዛ የተነሳ ነው ወደ ዘግ እንትን ምለይ ነበር ክረምት ሲመጣ እንዴት ነው የምትሆኑት ክረምት ሲመጣ ያው እዛው ላምበረት ነበር ምንተኛው አዎ ገባኝ አይ ክረምት ሲመጣ እንዴት ነው የምትገቡት ያንን ብርዱ ንፋሱን ዝናቡ ያው እዛ የተረበደብነው ነው አሁን ለምሳሌ መናሪያ ትኬት መቆረጫ አለ እዛ ነበ ግን ያው ዝናቡ ያው እንትን ይላል ይበሰንትን ያበሰብሰናል ያው እንደምንም ብለን ያው ሰዓት ምናምን ያቀጣጣለ ምናምን ያው ለሊት ምናምን ዝናቡ እንትን ሲል እዛው የሞቀን ምናምን ለሊቱን እናሳልፈዋለን ቀን ለሊት እንደዚህ ስለሚሆንባችሁ ሳተኛው አሳልፋችሁ ቀን ደግሞ የምትተኙበት ጊዜ አለ ቀናው አሁን ኮሌጅ የሚባል ነበር አሁን ተዘግቷል እንጂ ኮሌጅ ቻይና ኮሌጅ የሚባል አለ አሁን ተዘግቷል እዛው የነሱ ያው ትራፊ ምናምን እዛ ይደን እንበላ ነበር እና ጧት አንድ ጊዜ ቅዳሜና እሁድ ደግሞ ሲሆን ሳለ ተምረት ይሄድን ያው እንደ ዝክር
سرگ منام نگرسیون او زمیرن امبلا نبرم. یکار مال. آبرش. استیبان تو بکلی دو نگار. یه تا کابی نبرک. کی اینی بکلی تو لکو تری سه باست نم. های عرلم. گردن لای بنا برک بسات. یه نبرک. اینی گردن لای یالو مجملا. تا گورن میتونم صوت گورن. سرانه برن یه ناسیو. سرانه سرانه برن. بیه نه سرانه برن نه. یان سایه سر رو یاله بخورن گزیت تزگه سر رو که دارم اوه متقابل بتریم سوم میلیم یه استقیم میلیم نه بذم کبند چهارن چوش کبند نبرو بذات متایی کم خارچیم نبر یه راهنی بذات ادیس واتو که ولک سوس کن و کاملاً مثال برای کویو بسازد که یه متایی کم که ففرت سوس هلا لیم کایون بذم متاورم ستنی مات آلا نه بتأم كبر نبر كاني بتأولينه مارسوم، هولينه بكافات عريم وكذب وكذب وجرقني باكدين، أكسر عين شنقان كي سرا يار يكان سرا كذا كبر ونكسي، سامن ثانيو نابدو زنا وتفرع ركبي، إيه دالة إيه فرزوني مسافر كريم نكا ميد راسوا شاركو، كذا كذا مقلي يا لك أسكوس يوم منامن أو منامن ونا نوم منامن عليه، كذا غروري يدر قال کایونه ارابینی دارم حالا تو میونه میزی نگرال چگری دارم حالا تو موت آتنی بزندی تو موت آتنی دیت هم نیار سو آسالا میل نیار این اگر لونیار بام میلو که زمانونه نوشو من مال نگن میلیم دارم تو لینگ اتوم نام خدا اگریم نوشو دیتی آن تعبو سردم خدا ورا سکم تر آلونی نه خدا ورا بکا نسوم یا یک ماچون آلوگو واقع میل آچم رو داسا بکا نزدیک کارینیم بیت منام نکرایی لالن سو آتای کم نام بلو زود تیانا تایگاس که بتوانی ادوناس وقت آنی رو نگاو مکات متی کیم مرکون یک انسلام من یک انسلام سته یک آندم اسرائیل بیتندو کس سته یک جن زود نتی یه نم گناهت سرال راو مکات دکه کارگوی مکوم خالد نه دام اره سرالو منی مرباک اردن سویلینگ مردنی باک مش که بازنده لینگ سویو که گردن از تنگی که تو آت کورس سال بالا ورز سرانه بر میری کن سر میگم نکه زا کن سرانه مسرا کردن لاین متنی تا متیر ورز سر آو خزه ایجی برای لاشه که ما لی این دالد تراره تو دم بدم سنتی وری کلو این دالد سون نتی نه یه وقت دکون یه تنها سو انت لی در جاری دومی گرجی ودا سرانه لام مرکوم نبر آه گرجی ود انت میگیم اون بو تو راسو آلمان تمت بیت گرجی ود رو وادا بو میگی اون تمت بیت سرانه از آن زاری نبر نه تشکم او در جاوتاسی بین یاد دکوی. خدا بات آمی از نورلینی نه مگه من آمین علاقه وش مگه سیاب لونی آب. نه زارمو نگر کوچو بری لینگ کرده ما راهونی شدیم از کمیتر سکولو اصلا باسرام اسکنم میسره که دیگر سرام میسته اومه. بکن متوام سال نات. بکن متوام سال. ولتیشی اصلا دری. ولتیشی اصلا دری آن دری. خدا ندازه سیلوی بکه اونه چیزا شرایط مگه بیتال است بکه بور نداز نداز اینی کاری چه سطح شلوی لیش یبلام مسام مسام خانی بلاده کورس سال بالا سال او یه مسافر بلاده زا بازار چه بلو بات اصلا نسات آمریکا مسیه که انتخاب دارلو بازارم منفعل گلو من ساتری بکه موزیت منام یه تبراش مارچیل مارچیم یه تبراش موز سوام بلاده بکه سوام بری چی یونه چی دل دیوستانی که زات هنگی چه تو آت تنهس چه رو میگم مگه ور سر اون دست ور ما اون دستی یون کوی که خواب تام بیا چه گروه که واسه بین تام سلام را ری که زالم و تاخنی اولو متقبل ور نیا سب کت یا چور سمت داره موزوان تقبیه بیکرای تکرای چه که زاف فیلالو یه نبراس که زام زامی تنهی رو جو چالوم نام من جمرانو سر اجیم مرینم نام لاتوال ورانه لجین ور که کن سلام من ایت مونی نیلو ایم لارگو لاتونو آن دورم کان از بدیم متاین بموت آن وزو کم موت ور تجگری اروین خور بوالا بر واقی بیت کرای چه گذارا سریم سرشارنگ ورانه رو باتام یاس کیمو باتام کمی بالو بله باتام بزوس سرین بولاد تنار سو بینی ولا باتام بزن اگر کدام ور درسه تا قرار تا خوری درسته چی سوست شام سوتو نام درسته چی ولی من شام سوتو نام درسته چی سوانی از کوین سوانی از کونا که دی اساسا چی لیبرا اروینه لا بذار برو باید سعی کنیم کساسو اروین بیت مفهوم لگالو بیت انتله کوین
كهودي لك ما دري وقت أنا متأمل ساسامي من دنو برتنا ويس من دنو سوند برتو بزالي دوريو كا برانتا كذا كرينال زعما تانية تأكلهم بزالي زنابوال رابوال بزالي دمو نسنا ناتب غران اسمه ثواي بس بتأم خبان بتأم كاستر هذا كاست أنزار بس هو معلم تنا أي نت بتأم خبان كذا عندما كانت على بغريتي كو انتن ودا زي كوي فاتش يبارال ودا زي ركاش نسي بارجا كابي سما يا كي مرجي بواس مقال عليك كما سستي انصار بكاي ميت بتام شغرو سلا صنا بين جيتا يا باس 10 بر ما وطات ما وطات زكري يوري يا زي تو بي تو لاغنيو ني كوالت كالتو لا هم اندغنا دمو بغرن بقى بقري كغورو ما بقري كشف كذا طيقون ذا استيقنا بيت يلم بغيو كذا ورا مشمنا كذا نغمنا سيرو يا تشمبر ياسكوني ارغاز يلدر اردر للتاكسي يقط يالكفلكون لا ارغال تكفلو لا بقى يونه كراسيو غانت يفطركو ارغال اهي كذا من عليكوين كذا ور لبسين اندز انت كنا بروان كتتقواتنا زاج متنيا بتوتا تنيو اندز كم لجوجو كم لسه متى كغورو دمو كغورو كذا ك كوي تمسره غورو متى غورو تش ارري نغه طوات تملشي يا سلام مسرات الله بيو يسبال كنسرون يزان غزي ماتا باغني كوي يزو غبيچه طوات ككوي متيچه سرا غبالو زي كنسرا بيام بيحسبوت التساكم بقى يكنسرا وزو غبيچه يام برجي اوود كان اندزو يونا غزي رفتنت بيسفقجي كان فلقالو بياسب يعمل برونو ياسكوت ما ارغاجي ما دار كوالتي نبر يا امبرجي زامتنيا بط بوتا تهنيا ذا لجوچو لكم نغرياچو ورغز قدام سرا جمر يالم نا ورون ييقطرو نو الناس كزوارم دموز حال تكبركم ديالو ارا بري منو دموز بكبر زند كنانتا غا تهنيا دالكوچو كذا انديت منا من اندي بالفو غبيچارا التسب نغا منا من يادو منا ناخوچو ذا تهنيا كوغونا زناو بطا ما دغني زناو نبر كذا دي لاستيكا لغنا اي قزقازيو اندال اي اندال لبس لبس يدطو كذا لتون اغطامي يتوصلو يتططو متو منا منا كذا تنس منا منا كذا فتش يالا منم يدني منا كذا لبسنا اولوك منا سوري نبرني اسولكو كذا ولا ني سورا اغطامي بروا ودقتش كذا مقدم دم يلقسكو كمراچو بطام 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 اندي زال لفيكي الناس غانو لي هدم ادر يالب غديتا عالم اني بقى يا تشمبل تتقولبني الفلكو نو بوتاوارا الناس يقاموا سوش كهونو الناس اي اندزي يقاموني على راس بيي على السفك بزوم زي قويتشالو ور الناس يشالالو شلاش ليلا بوتاوي دمو مياستغني ميلني استغني زي بلوه ما ياكو سوش زاري اندزا قالو ميكتاتله نغرا لماتر مست هونو يانتن يالله يا طرقم كون سنتيم ميكتاتله وسته يونا يا غلط يفلغا يسرابت يلفحبتن بكل يارغي يفلغا هيلال له معناتها كذا بقى كملوا بالي بتام عزمكم بتام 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 بقى عنده يقول اندزي رونيجي بقى غدرينجي برونات وسط ماخوت ايه لفيتشي جي اندز ترالطو تورجي ده ما فيش لاجنيو تيمبر لمن توستبني اللهكوت بقى طروني سيدو بقى يقول اندز اسفالت ريس كسنت كيلومتر عند 20 كيلومتر 30 كيلومتر يونا لغنيجي يغتتني اندز رقطوني نيرو አ በቃ ሰሞኑን መፈጠሪን አስጠላኝ ገባው በቃ እንደው ፈጣሪ ምን አርጌ ነው እሺ ምናረኩ ምናርኬ ነው እዚህ እንደዚህ ያለከ እሺ ለፈው ጣርኩኝ አገኘው በላብ ይለፍቼ አገኘውትን እንኳን እንጠቀምበት ለምናት ባርክልኝ ቢያዘንኩ ጣም ተሰማኝ ከዛው አላ ተስፋ ቆረኩ በቃ ተመልሼ ያ ሞራሌን እስራይ ነበር ሞራሌ ሞተ በቃ ሁሉ ነገር ተስፋ ቆረኩ በቀራስ ድስጋብየር ያለኩ ዚውነ ቀለኔ ያላልልኝ ቢይ በቃ ከለዩቹ ጋር ቡሌም ለመድኩ ሳልፈልግ ቀያስተያም ነኝ እሰው ለመድኩ ከዛው አላ ምን ሱስ ለመድክ ሱስ ደሞ ቀስ ያኩኝ በቃ የቤተሰብ እንትን አለ ምን ይሰማ ብቻኝነት ይሰማ ነገር ቤተሰብ አለም ብዙ ቻሌንጆች ስላሉ ያን አይምሩ ይበቃል ይችላል ሊቆጣጣል አልቻለም ናፍቆት ምናምን ነገር ናፍቆት ብዙ ነገር አለ ናፍቆት ልጅ እናቷ መንገለ ይታስ የቤት ሰብሳይ ቃልክሳለኝ አልሽልም በቃ ወንድሞች አሉ ቤት ሰብለ ወንድም ምናምን የለኝ ስለዚህ እናትህን ተተህ ቤተሰቦችን ተተስለመጣ ያ የቤት ሰፍቅር
يستهين بروفك لما تستوسو ما أي زنجزي سجّم الناتي بامستامتين بامستامتين موت طابتنا الناتي ما آه متوال آه بامستامت بام تجينا الدكتور يعني إذا سات كارا يلتينا ببار سفر على لنا نتنا بادي تقرأي دوني ولا ديو الناس سيموت ما زال بالبكي زي موت هجوا فهذا اللي موت عمل زي تطعنا بالبتاع متت آه متتنا بامكنا دكان ولذي تنقتني موت تنقتني موت نا يا الناس اللي جنات عندي يسدت ولا سبعة اللي جنات من سبعة اللي جنات ما لي ولا تمني موت ما أنا مداني على منو أنت بتعمل ماش تقعين بار مداني على من تكبرت كيس سفرين برا على مداني على عيلتنا ما عيلتنا وقتها زاي سفر سو بتعمل زيابير استحجوا بتعمل كأوتو ثوابرم لا زاني كبر خزاني أكره وجهنا بروت النشى كان نسوا أسد وين كرجو تشجوا قال أقويون أزايو تنش نفسي أو كسمة أسوهم تنش مسرات على البنين يسوا يسوا لي شكموني البنين بتعمل يوم أسرة ينسوا لي جوتش مي أسايقين بالي نعم تكال يسرى فكرة له ما رتني بتعم بتعم أنا ما قاله يدي هي إفتا استوديو ميلون يا ستيرينجر مري بالو ستيرينجر ستيرينجر تارل ستيرينجر تبي بالو سرتها متعلي أنت أنا مديو دمو يا استوديو يا إفتا هن أرجوان سرتهم تبي ربزوتش ديجيتوتش این استرینگارتی یه سرعت هست رو که ولی یه سرعت فکر هنی یه یوت متفت چاره چاره ل. گندگمو یه میکام مهمند نو لاسه کتاری او یه اندان رو بوده است تیر بکودی میارن. لمسالی بیت سو وچی انت من چاره بوده است وسال. بعد از نگریم ال کنه بره ویس متاست وسال نگر ل. اینگه بیت سو وچی سیجمه هی نی بچاره ل. ناتیم زا یلتنا خارجا تاکسی میلوگا گلیت شد نبره دیگه چیز دیلنگیم نه. أنا بتأم يونس هاتري ما يكنا أنتم برو قندين دالر إني شوال منو منام أنتم برو بعد أصلاً تزيلين أنا تعلق سنا في بيسك يا يونس هاتري منام كا منو نشينون دين نزل نزل تزيلين أنا شبه كايس وش كامن تجري لما يدمو سافر وست ما يكنا منام تاس أز أنا لف ما يكنا منام نتوالد تف تف لنا بتاكسي ترى منام كذا أكاب زاي جوا إيش نقدر دابو إيش نقدر يجي كمان برا أنا Lakar, lihun korum yang lecung kulit mana mana. Lo fajar demo betam datar, betam asyik kari. Betam kami lebarin, betam ni besar. Tengah itu lesra beru baku arah cuma ribat nanti. Miamel kulit negeri nak ber. Sun makun al aitok musgabin. Antara kami makun negeri lah. Eh, nama betas tahu sekolahnya sila sun dan orang. Ma tahu kau negeri kah dekun. Besok sih, dah jadi jocin. Guna nak guna dan yang kerat itu susah nanti negeri ni. Anda ni, ganjar jatuhlah dia berikut. Bukan dihono. منم نگران لایس کرده چو یه میکلا کرد باعث اکول بودا میباره لام سالیان تون اندام مایه یو یست میشم سل قدرانم ماورانجی سل یه لانگار کل میشن لاسی فترت نم گن و بوده تگال تو لجوش یان دان رو میاره گوتن گر بامولو یوسد باچوال جاتوال لونگاری سبرال موبایلم کوهن گنزبم کوهن دالکو دو دریی کامل بزرگ ری باکرال نیم سل نبر کو بتر مزینا گرست کاتر آدمو که بهت سویم از آزار من فست نمی نورال نه تو آباد بایم ال کن کان کنی اینو سویت از فست نمی عمل کو کنه برا سیور سیواره دیم تا از آزار من فسی نورال یه لوبه میچرشه دمو برای ساختن هتی هت من سرعت چونه گروش نمی مدل سو یاد دارن یاس کم نال نه انت گاسر را داغن آن لفته چیز کی لالات رشیا دنیا هون سنتیم انتگام سراغ سراغ بده دمو ستف چاره چار سراغ مات هت لاتاکسی نه دمیگ بله هیکو تا کون سنتیم دریو چی جلای دمو هلوسی کمد تاریا زایبر علاجی نیم برادر متاسفه زایبر عین عینی فت آرام لک نارن یاد گن ودیام مثال مدل سوال بی مثال گری بوق تو زایبر آنتی هنگ کن دیت بلای گنزبون دامه تهگل سوسم آلن برابر میگه یعنی یه زاسات گنزبون یا گنجو ودانا زایبر کردم قان نارن لون تو قان نارن بیتی یال لون قان دستو لفتو یا مت آن گنزب زایبر یوار کل گن یان چین کن زایبر زمی آلو منار باتی هنگ کنم چاش توست بیون زاری اونی تگنانی نباچون کناتوش کاسیس که کاسیس زکرسوس که به نیوم ادر جیتوست اگه باچو بده علما من البته یه وقت مرد وچ اگزیس بیول عدل؟ تازی لگزایبر گزیالو مالاتم یه سو کالندر یه گزایبر کالندر کس هوگا آن دارنلم یه انگزیل نمر راستشیل نتفا من نام نارکو لفاتیک اندیت کنتیونا لینلینچلالم گن سو کانالو انتن میانه ثابت ولتا چونن ویم ولتا چونن که هنر بو تلاوت هم توری هنگ کم نگرالی هست متن رو بتن کنی همه چرچر بیاس بالو کل دزی نگری داره گا چو مانند دوره دمود تا گوت سمت تو تماشاش دار میشه من اندام است مرتاو کلا چه تمرات چه دار که از آن زار من ایت فتنه گذ ماتشوال که زیک انتها که اونگو کلیش هنگ باچو نگر من دنو
ያው እኔም እንደ አብርሃም ነው አስተዳደር እናት አባቴ ያው ሞቷል ያው ትግራይ ክልል ሽሬው ሽሬ ነበርኩ ያደግኩና ያው እኔም አንድ ሀገር አልቀመጥም በቃ አንድ ሀገር ወደዛ ይላል አንድ ጎን አሁን ለምሳሌ ኢትዮጵያ ውስጥ ያልሄድኩበት ክፍለ ሀገር የለም እሺ በቃ ለምሳሌ ሰርች መለው ተፈልጋለሁ ላለው አንድ ወር ሁለት ወር አንድ ክፍለ ሀገር ከቆየ እንደገና ያንን የነሽ ቀን ስራ ምናም ሰራሽ ወደ ሌላ ክፍለ ሀገር ይዳሉ በቃ አንድ ቦታ እንደዚህ መቀመጥና ይሁን እኔ ላይማ ይሁን እንት ይሁን ምን ችግር እንዳለብኝ ይታወቃል ያንከራተተኝ ያንከራ አው ከሀገራ ከክፍለ ሀገር ያንከራተተኝ ነው በቃ እስካሁን ድረስና በቃ ምንም በቃ መለወጥ በቃ አልቻልኩ እና ለምሳሌ በዚህ ድርሚያ አሁን ትዳር መስርቼ ልጅ መውለድ ነበረብኝ ግን ምንም ያ ነገር ሊሳካልኝ በቃ አልቻለም ከማስተምሮ ትምርት አንፃር ይሄ ነገር ከየት የመጣ ነው ብለ ታስባለህ አይኔ ግን ይሁን በመተስ ምናምን እንደዛ ይመስለኛል ያው እዛ ክፍለ ሀገር በነበርኩበት እናቴ ይሁን ጣላ ምናምን ትሸጥ ነበር ጻኖኛ እና በጣም እንትን ነበርሽ ጎበዝ ነበርሽ በዛበና ጎረቤታችንም ይሁን እንደምን ለሊት እኔ ጻኖነን ነው ይሁን እንትን ነገር ትረጨናለች ይወረወራል ይረጭ አሽዋ ታናሽ ወንድሜ ነበር እና በታናሽ ወንድሜ ሞቷል ምን ሆነ እንጃ በቃ ያን ያቺ ጎረቤቷ ቀናተኛ ነገር ናት በዛ ነገር ነው እንትና ወታናሽ ወንድሜ ሞተ ከዛ እናቴ ደግሞ በቃ አዘነሽ ምናም በቃ ከባለዋ ጋር መዛን ተናለሽ በዛ ምክንያት በቃ እኔ ወደዚህ አዲስ አበባ ካንተ አባት ጋር ነበር የምትኖረሷ አው ተጣልተዋል ሌላ ግብታን ምትነው ኖሮ ስለዚህ ከዛ እዚህ መጣነ እዚህ ነው የተጣፋፋን አንተ እዚህ ስመጣ እናቴ ደግሞ እዛ ሞተች ለምን አዲስ አበባ መጣች አዲስ አበባ ከመጣሽ በኋላ በቃ እኔም ጻን ስለነበርኩ ፓስ ላይ ነው የተጣፋፋን አዲስ አበባ መጣን ፒያሳ ላይ ከዛ ሷ እኔ አላቀም ከዛ በኋላ ፖሊሶች ናቸው እንት ነው ያሉኝ ድርጅት አስገብተው ነበር ገና በጻነቴ ያው የምን ድርጅት የመንግስት አዎ እንደዚህ የሚያሳድጉ ነው አዎ ኮልፌ ወጣት የሚባል ነበር እዛ ነው በጻነቴ ያደኩት አዎ ያው እዛ ድርጅቱም ትንሽ ድርጅት ጥሩ አይደለም በቃ ያው ልጆች አብዛኞቹ ያው የሚቆጣጠር ምናምን ስለሌለ ያው ሱሰኞች ያው ካርታ አለ ቁማር አለ መደባደብ አለ ያ ነገር አለ እና እኔም በቃ ሆዳችን ብቻ ነው እንጂ የሚሞት ባህሪ ለውጥ እንድታመጣ ያግዙ አያግዙም እና እኔም በቃ በግሩፕ መደባደብ አለ ትምህርት ቤት አለ እንደገና ደግሞ የሰፈር ግሩፕ እንደዛ በቃ እንትናልኩ ከዛ በዛ ምክንያት እኔም ድርጅቱ በቃ ትምህርቴንም ሳልጨርስ በቃ እንትናልኩ ተበሱስ ምናም ምክንያት መርካቶ ነበር ምን ሱስ ነበረብ ያው ፊልም ቤት አሁን አንጫት ምናምን ቀም ነበር መርካቶ ላይ ነበር ሲጋራ እንኳን እንደ አልፎ አልፎ ነው እንጂ ብዙም እንትና አላጨስምና ሱሱ ነው እንጂ አላሳድጋለህ መርካቶ ሆኖ እኮ ያላለፈለት የለም ትክክል ነው መርካቶ ስራ አለ ትክክል ነው ግን ሱስ ካለ በፍጹም አይኔ ሱሴን ለምሳሌ ኪሲ ውስጥ 10 ብር 20 ብር ካገኘው ለሱሴ ነው እንጂ እኔ ለስራ ምናምን እንትናለን በቃ ሱሴ ነው በቃ ማጣራ በጣም ያስቸግረኝ ነው ሱስ ነበር በቃ ጫት ቀማለው ፊልም ነው በቃ ፊልም ታያለህ ፊልም በቃ ምንም በቃ ብዙ አብራዶጎች አሁን ትልቅ ደረጃ ያደረሱ ልጆች አሉ አብራዶጎች አሁንም አሉ ያው ትዳር መስርቱ የሚኖሩ ልጆች አሉ እኔም በቃ አሱሱ ነው ቪዲዮ ይሄድክ ተካ ያየህ ነው ቁጭ እዛ ግዜን እዛ ነው ታውቃ በቃ ግዜን እዛ ነው በቃ እድሜን በቃ በዛ ነው እንትናልኩት በቃ ከዚህ ምንድነው ያመጣው ለውጥ ፊልም አይተ አረ ምንም ያመጣው ስለውጥ ያው በርሜ ላይ ዝም ይቀርልኩ እንጂ ፍላጎት እኮ አልመጣም ያው እኔማ ፊልሙን ሳይውማ በቃ ከነሱ ዘውንድ ፊልም ህንድ አሳ ህንድ ሀገር ውስጥ ያለው አንተ ማዘውተራችሁ ተነሳ በቃ እኔ ተዋናይ ነው መሆን ፈልገው አዎ በቃ እኔ በቃ ፊልም ሰራ ነው ይመስለኝ በቃ ካክተሮች በቁጭ ብዬ ትግርኛ ድራም ብላታ ምናምን እየተባለ አሪፍ አክተር መሆን ትችል ነበር እና መጨረሻ ግን ያው ጓደኞች ሲለወጡ በቃ ተስፋ ቆረጥኩ በቃ ከዛ መርካቶ የሚባለው ያን ድርጅት ማባረረኝ በቃ ያው ትምህርት ምንም አቋረጥኩ ምንም በቃ ሰው መሆን አልቻልኩም በቃ ተስፋ ቆረጥኩ ከዛ ወደ ላምበረት መጣሁ ቀላምበረት ነው በቃ ሁሉም ነገር በዛ ኮሌጅ ነበር ያው የቻይና ኮሌጅ እዛ ቡሌ ምናምን አለ ቁማርን ጫወታለን ካርታ በቃ ሱስ ምናምን ነገር እዛ ነው የምንጠቀም ልብሳችን እዛ ወንዝ እናጥባለን የምናድረው እዛ እንትን ውስጥ ነው ላምበረት ምናምን አይ እነዚህ እንትኖች አሉ ባስቴሽኖች እዛ ነው የምናድረው ምናምን በቃ መደባደብ አለ ያው አንድ ሰው ብር ከያዘ በቃ ለሊት በግሩፕ ምናምን ኪስ ውስጥ መዝረፍ አለ በግሩፕ መደባደብ አለ በቃ በጣም አስቸጋሪ ላይፍ እና ፖሊሶች ራሱ ይደበድቡናል በቃ እኔ ራሴ በቃ ተስፋ ቆረጥኩ በቃ ሰው መሆኔን አስጠላኝ በቃ ብዙ ቦታ ለመስራት ሞክሬ ነበር ግን ሰው ደግሞ ተያዥ ከሌለ ማንንም ሰው ዙሩ ላይ ማንንም ሰው ያሰራም አሁን የሥራ ፍቅር አለ ሥራ መስራት ትፈልጋላችሁ ግን ሲቀጥሯችሁ ተያዥ አምጡ ይላል አዎ ደግሞ በዛ ሰዓት ደግሞ መታወቂያ ማል ነበረኝ
በቃ ግራ ገባኝ በቃ እጅ ግርያለኝ ከሰው ኩልት ለማልሆነ ምናም ነገር ያልኩ ለመስራት እየፈለኩ ነው ሰውም ሊቀጥረኝ አልፈልገ አሁን መታወቂያ አለ አሁን አሻራ መታወቂያ አለ ባንክ ቡክ አለ አንተም አብርሽም እንደዛ መታወቂያም ባንክ ቡክም አለ ስለዚህ አሁን ቢያንስ እንኳን ተታወቃላችሁ ተያያዣችሁ ቢያንስ በግማሽ መታወቂያ ነው በግማሽ ደግሞ እኛ ወይ ኒውማ ወይ ደግሞ እኔ ተያዥ እንሆናለን ማለት ነው እናንተ ማታሳፈሩ ነው አራ እናሳፈሩ ትምርቱ እንዴት ነበር የመጣው ማስተምራችሁ ትምርት ረድቷችኋል በጣም በጣም አግዟችኋል በጣም አብሽ እስኪ ስለሱ ነገር ተናገር ከሚባሮ በላይ አፍሶ ዛ በቪዲዮ ስታስተምራን ነበር እና በጣም ራሴን እንደይበት ያረገኝ ነገር ነው በጣም አሁን እዛ ማይዞ ቲክቶክ ላይ የመጣ እንትም ታሳየ ነበር ዛሬና የቆራረጥኩ እንዴት እንዴት አሞሮች ልጆቻቸውን እንደሚከላከሩላቸው እንዴት እና በቃ ያ ሁሉ ቻለኝ ለኛ የከኛ ህይወት ጋር በቃ ወደ ራሳችን አምጥተን እንድናየው በጣም ነው ካንተ ያው በጣም ብዙ ነገር ተመረያለሁ ከዛ ተምት ላይ ራሴው እንዳይ ዞር ብዬ እንዳይ አርጎኛል በጣም ብዙ ነገር ቀሲስ ክርስቶስ ሲያገዟችሁ ኒውማ ደግሞ ለእናንተ ያደረገው በጎ ነገር ሲነገሩ በጣም እሺ ያው ቀስ ዘክርስቶስ የተገናኘ ጥቅምት 29 ሳለተ ምረትን ከዛ አንተ ነው የሰበሰቡን 2015 እና በዛ ሰዓት እኛም ተስፋ ሳንቆርጥ ያው ወደ አምስት ወር ምናም ተከታተለናል እርሱም ያው ያስተማሩ ምናም እና እዛ ተከታተለና ያው ተስፋ ሳንቆርጥ ያው ወደዛ ድርጅት ገብተነው ኒውማ እና ኒውማ ድርጅት በጣም ጥሩ ድርጅት ነው ለኛ እንትና ያለ በመንፈሳዊም በሳይኮሎጂም እኔ አሁን ስለምነት ምንም ማቀው ነገር አልነበረኝም እና ቀሲስ ዘክርስቶስ እና እርሱ መምህር ተስፋዬም እኔ ምንም ማላቀው ነው አልምሳሌ ብዙ ቦታ አስቆምቷን አልምሳሌ ወደ ገዳም ሄዶ ሱባኤ ዘናላው እንደገና ደግሞ እኔ ንሳም ገብቻለሁ እና ቀሲስ ዘክርስቶስ ለኔ ጥሩ ነገር አጥቶልናል አዎ ጥምቀትም ያጠምቋቸዋል አዎ ጥምቀትም አዎ ንሳም ገብቻለሁ ስግደት ጸሎት አለ ድጅት ትምህርት ወንጌል አይደል ስለዚህ በፊት ከነበርክበት የበጎ አድራጎት ድርጅትና አሁን ከሳሽ ጋር ስታነጻጽረው ሰው ላይ የሰራው ወይ ብለው ትክክል ባህሪያችን ላይ የሰራው ኒውማ ነው በያስባሉ ትክክል ኒውማ ነው ስለዚህ ለሰራ ተነሳሽነት ኖሮ አሁን ሱስ የለባችሁም ወደ ሱስ የተመለሰ የለም በዚህ 100% እርግጠኛ ነኝ ስለዚህ ወደ ስራ ዝግጁ ሆናችሁ የተነሳችሁት በመንፈሳዊ ሞራልን ጭምር እንጂ በአምሮ ማገገም ብቻ አይደለም ማለት ነው ከሱስ የማገገም ብቻ ሳይሆን መንፈሳዊ ዝግጅትም አላችሁ ማለት ነው አይደል ስለእምነታችሁ ብትጠየቁ መቼ ነበር የምትጸልዩት 3 ሰዓት 3 ሰዓት 12 ሰዓት ጧት 3 ሰዓት 6 ሰዓት 9 ሰዓት 12 ሰዓት ምሽት ለሊትም 3 ሰዓት ማለት ለሊት ማታም ትጸልያለሽ ለሊት ማ ይሄ ትልቅ ሱባኤ እኮ ነው 6 ወር ነው አይደል ተቀመጣችሁ ተዛ 6 ወር 6 ወር ሙሉ ይሄን ማድረግ ማለት ገዳም ውስጥ እንደመቆየት ማለት ነው ትክክል ነው የታጠረ ግቢ ውስጥ ስትቀመጡ አይምሯችሁም ህሊናችሁም ከቆሻሻ ከመጥፎ ነገር ተገድቦ ነው የሚቆየው ማለት ነው ትክክል ነው ስለዚህ 6 ወር ለእናንተ ጥሩ እግዚአብሔር እናንተ እግዚአብሔርን የጎበኘበት እናንተም ደግሞ እግዚአብሔርን ያወቃችሁበት ጊዜ ነበር ማለት ነው ትክክል ነው አሁን ለስራ ዝግጁ ናችሁ? አዎ ዝግጁ ነን። ምን እንርዳችሁ እስቲ? ምን ይደረግ እስቲ? አሁን ምንድነው ሙያህ ምንድነው አብርሽ? እሺ ከስትሪንግ አርት ጎን ለጎን መስራት የምትፈልገው ወይም ደግሞ ስትሪንግ አርቱን ቀስብዬ ቤቴ ቁጭ ብዬ የምሰራው ይሆንና በጥሩ ደሞዝ የሚቀጥሩኝ ሰዎች ካሉ እኔ ታማኝ ሆኜ በእምነት የመምህር ተስፋዬ ተማሪ የቀሲስ ዘክርስቶስ ተማሪ የነሳ ልጃቸው ነኝ ወይም ደግሞ እሳቸው ጋራ ጥሩ ለውጥ አምጥቻለሁ ብለህ የምታስብ ሰው ስለሆንክ እንዴት ነው ራስህን ለሚቀጥሩ ሰዎች የምታስረክበው? እድሉ ሰጠኝ አመሰግናለሁ እና እኔ አሁን ምንድነው ይሄን ስራ መጀመሪያ ሲጀምር ጎዳና ላይ ያለው እንደዚህ ይሰራ ልጅ ነበር ሸራ ቤት እና ቤትን ቃን እየጠበቅኩኝ ሞያ ለመድ ብየው ነው የደመኩና 3 4 ወር ምናምን ፈጀብኝ ሞያ ለመድና ይሄን ነገር ለመድኩኝ ከዛ በኋላ ወደ ኒውማ መጥቼ ይሄን ስሬን ኒውማ በጣም እግዚአብሔር አባን ቀሲስ ክርስቶስና በኢኒማን ወልድ በሙሉ በጣም ማመስገን ፈልጋለሁ በእግዚአብሔር ስም አንተንም በጣም ከጎናችን ነበር እስከመጨረሻው በጣም እናመሰግናለና ይሄን ታለንቴን እንዳወጣ በጣም ገፋፍቶኝ ይሄን ችሎታዬን እንዳወጣ ከዛ ሱስ ከሙሉ ነገር ወጥቼ መንፈሳዊ ተራፒው ምን ነገር ስለረዳኝ ነው እኔ ወደዚህ እንድመለስ ያደረገኝና እኔ አሁን ምንድነው ፈልገው ለካገሩጭም ካገሩስጥም ያሉት ሁሉም የመምህር ተስፋዬ ከታዩት እዝጋዊ ስም ጠይቃም እንደዚህ ማቴሪያሎች ያስፈልጉኛል ስትሪንግ አርት ማቴሪያል ምን እንደሚያስፈልጉ ቦርድ ፒዲኤፍ ይባላል
مسمار مسمار كروج كروج بيت يا يا جوتي على لا ولا ميلا تفوتك شرك شرك وجه أكا سيمبل أنا لمو بيت بيتنا أكا سلو لما سرات بايزوي በወራዊ ማብራሪ ሚዲያ ምናምን ያስፈልጋል ሰላም በስልክ ያስፈልጋል በቴሌግራም ፌስቡክ ላይ መፖስት አለብኝ በስልክ እየዞርኩ ምናምን የመጀመሪያ ስራዬ ሲሆን እያሳየው በየዲኮል ቤቶች ሆቴል በየቦታ ሊሆን ይችላል ተስካሴ ማለጋል ለኔ ስራዎች አሉኝ እዘዙኝ እንደዚህ ያልኩኝ እየዞርክ ስልክህን ማስተዋወቅና ለኔ ማምጣል እንዲዱ ቢዝነስ ካርድ ያዘጋጀው የቢዝነስ ካርድ ያዘጋጀው እንትን ምናምን የመጀመሪያ ስራ የሚሆነው እሱ ነው ማለት ነው። በጣም ጥሩ። እኔ በራሴ በኩል መፈቅድልህ የራሴን ድርሻ ማለት ነው ስትሪንግ አርትህን መንፈሳዊ ስትሪንግ አርቶች ታደርጋቸውና እንደኔ ነው እንግዲህ እኔ መንፈሳዊ ብለህ ብቻ የሰራሃቸውን እኔ ቢሮ አምጥተህ ወይም እዛ ሱቅ ኤፍታ ስቱዲዮ አምጥተህ ማስቀመጥ ትችላለህ። ሰዎች ከዛ መጥተው ከሱቅ ላይ መውሰድ ይችላሉ። መንፈሳዊ የሆኑትን በሙሉ ዓለማዊ የሆኑትን ደግሞ አንተ የዞርክ ማካፈል ትችላለህ። እኔ ይሄን እፈቅድልሃለሁ። አመሰግናለሁ። እና ደግሞ የቀረች ነገር አለች ረሳሁ። እቺ ኦርደር ጠረጴዛ ምትባላለች መስሪያ መስሪያ እዛ ግቢ ካየ እና ጠረጴዛ እንደዚች ታስፈልጋለች። ዲክስ ማን የቢሮ አይነት እንትን ካለ እዛ እንደዚህ መምቻ ጠረጴዛ ያስፈልጋል። ዋና እሱ መስፈርቱ እነዚህ ነገሮች ተሟልተው የቤት ኪራይ ደግሞ ሁለታችሁ አንድ ላይ የምትኖሩት ተከራይታችሁ አሁን እዛ ከኒውማ 6 ወር ሞልቷችሁ ራሳችሁን ቻሉ ተብሎ ወጣችኋል። ኒውማ ለእናንተ ቤት ተከራይቶ ስንት ወር ነበር ይቻላችሁ? ወደ 5 ወር ምናምን ከፍሎልናል። ከፍሎላችኋል። ከዛ በኋላ ደግሞ የሰራችሁ እንድትተዳደሩ ይሄው ዛሬ መጀመሪያው ደግሞ ወደ ህዝቡ አምጥተናል ማለት ነው። ስለዚህ እናንተ ቤት ተከራይታችሁ ይሄን ስራ ትሰራላችሁ አበተለ አንተ ማለት ነው። ጸግሽ ትነግረኛለህ። አብርሽ ደግሞ ይሄን ስራ መስራት ፈልገ ስንት በጀት ያስፈልጋል? አጠቃላይ ቢያንስ የአመት የቤት ኪራይ ቢከፈልልህ ስንት ነው የምትከፍሉት? የቤት ኪራይ ብር ነው የምንከፍለው። 3000 ብር ሲያምስ እያጋጨ ነው። ሁለታችሁ ሼር እያደረግን የሰራ የተፍጨራጨራችሁ ነው። አሁንም ባይዘው ከሱ ጋር ያወራን ነበር። አብረን ስንኖር ወንድሜ ነው። አንድ አይነት ህይወት ነው ያለን፣ አንድ አይነት ላይፍ ነው ያለን። እሱም ቤተሰብ ነው እና እንደውም እያወራሁት ነበር ባለፈው ስናርፍ የሆነ ሴትዮ ስራ ልዘዝ ብላኛል ነበር። ሁለት ስራ ስራልኝ አሉ። ሁለት ቦታ ስትሪንግ አርትና ማማዬ ማቴሪያል የለኝም ለጊዜው ምናምን ሲል ስራት በቃ እኔ ደግሞ ስራው ካለቀ በኋላ ነው ብሩ የምሰጥህ ትእዛዙ። ስንት ስራልኝ አለ? 3000 ብር ስራልሽ፣ 3000 ብር ስራልሽ አለኳት። እንትን ነው የሚለው ህይወት ላውንደሪ፣ ህይወት ላውንደሪ የሚል ስራልኝ ብላኝ። አንዷ ደግሞ በዚህ በኩል ቡና ካፌ ነው ካፌና ደግሞ መቅዲ ካፌ ኮፊ ኮፊ መቅዲ ኮፊ ምንም ኮፊ ምንም በእንግሊዝኛና በአማርኛ ስራልኝ ብላኝ። አይ እንደዚህ ማቴሪያል ምናምን ሰው ደግሞ አይረዳም። አይ ስለዚህ አሁን ስራው እንዳትሰራ የከለከለህ ምንድነው? ማቴሪያል ነው። ማቴሪያል ምናምን እየሰማችሁ ከሆነ ወንድማችን ቤት ማቴሪያል ሞራል አንድ ላይ ሲሆንለት ነው ስራ የስራ ፍቅሩ የሚያድገው። ስለዚህ እኔ እንደኔ ማለት ነው የአመት የቤት ክረብ ይከፈልል አመት ሙሉ አትጨነቅም። ከዛ ስትሪንግ አርት የምትሰራበት ደግሞ ቢያንስ ወደ 10 ኤምዲኤፍ አንድ ኤምዲኤፍ ስንት ነው የሚሸጠው? ሙሉ ኤምዲኤፍ አሁን 2000 ብር ነው አላቸው ደረጃ ባለ 10 አለ ባለ 8። አንተ የትኛው ነው የሚስማማ? ባለ 10 ሴፍቲ ውስጥ ነው። 2000 ባለ 10 ኤምዲኤፍ 10 እንኳን ቢሆን 20000 ማለት ነው። 20000 ብር የቤት ክራይ ብቻ በ12 ይባዛ 3 ጊዜ 12 ስንት ነው? 36 አይደል? 36 40000 ነው በለው ከጳጉሜ ጋር ማለት ነው። ከዛ በአጠቃላይ ወደ 50000 መጣ ማለት ነው። ከሌሎችም ጨርቆችም ሲደማመሩ ብቻ በአጠቃላይ ወደ 70 ምናምን ሺህ ብር አይደለ? ይሄንን ብር ወንድማችን ሙሉን ባያገኝም ቢያንስ የቤት ክራይ እኔ እችልለታለሁ፣ የ3 ወር ልስጠው፣ የ1 ወር ልስጠው ብላችሁ ስልክ ስሙ አለ አብርሃም ማን ያባት ስም አብርሃም መኮንን ጌታቸው፣ አብርሃም መኮንን ጌታቸው። ከዛ ስልክ ቁጥሩ፣ ከዛ አካውንቱ ወንድሜ ጸጋዬ ደግሞ ጸጋዬ ታመነ ወልዴ ወልዴ ከዛ ስልክ ቁጥሩ ከዛ አካውንቱ ከስር አስቀምጫለሁ። አቢሲኒያ አካውንትና ንግድ ባንክ አካውንት ነው ያላቸው። ጸጋዬ የንግድ ባንክ ነው፣ አብርሽ ደግሞ የአቢሲኒያ ነው። በዚህ አካውንት እናንተ የፈለጋችሁትን አስገቡላቸው። ይሄን እንመርደ ሰው ላይ መስራት የሚባለው ይሄ ነው። ቅዱስ ቶማስ ሰው ላይ ነበር የሚሰራው ብያልኳችሁ ለዚህ ነው። እነዚህን ልጆች ለቁም ነገር ማብቃት ማለት ከእግዚአብሔር ትልቅ በረከት መቀበል ማለት ነው። እኔ የጎዳና ልጆች ላይ ትልቅ ስራ የምሰራውም ትልቁ በረከት ስላገኘሁበት ነው፣ ስለተባረኩበትም ጭምር ነው። ምንድን ነው ለስኬትህም ምንጩ ብትሉኝ
يودقوتن مانسات بيير ماسو ويم دمو سكيت سكيتا ماسو ما ينسو نو بيبال راسون فلغو ياغني راسن فلغو ماغنيت من فلغو نغر اغينتن ذا نغر لاي تكروت مادرك زنبارين ماوك تينسي ميبالو نغر ماغنيت مالت نو بيير ماسو انجي حبتام مون ارلم سكيتا ما سزي ابرش بيانس بتنشو نو ملاچو 70 شبر እንዴ በዚህ ባሁን ባለንበት ሰዓት 70 ሺህ ብር በጣም ትንሽ ናት ግን ይሄ ልጅ ተተኩሶ እንዲነሳ በየድርጅቱ ይሄደ እንኳን ስራውን እንዲያስረክብ እንዴ አሁን ያዘዙህን ሰዎች እንኳን ስራ እንድትሰራ ቢያንስ 10 ሺህ ብር እንኳን ያስፈልጋል አይደል ስራ ልኛል ሁሉ የነመቅዲ ካፌ ኮፊ እና ደግሞ ህይወት ላውንደሪ የነሱ ሰርተህ እንኳን ብታስረክባቸው ቢያንስ ከዛሬ ምታተርፈው 4500 ሺህ ብር ይኖርሃል አዎ በዚህ ስራው ምንድነው እንደዚህ ሲመጣ እኔ ብዙ ማውቃቸው ሰዎች አሉ። ሰው ዝም ብለው ነገር ዳይን ከመተለው ቀይ ስራልኝ ይሄን ስራልኝ ነው ግዴ ብትሮ ሰው ይደዳልና የዞርኩ ምናምን ቢዝነስ ካርድ አዘጋጅቼ እንደዚህ ቢል የመነሻ የሆነች ማጥራ መነሻ ከተገኘ ያቺን ለመነሻ ቢያንስ የቢክራይ የስድስቶርም ወይም የአምስቶር ተከፍሎ እኔኮ እንዳት በሐሳብ ነኝ ያመት ያልኩት የሚከፍል ሰው ተማሪዎች ማከል ሊኖር ይችላል እየሰላሰበ ኦኬ ስለምተማመንባቸው ጭምር ነው ቀጥሎም ደግሞ ማቴሪያላት ደግሞ 10 ኤምዲኤፍ ተሰራ ማለት ያለ ምንም ሐሳብ አስብለ እየቆራረጥ ከደስ ያለ ነገር ተሰራዋለ ማለት ነው አይደል አዎ ማምጥ ይስራህ ሲያምጣው ስሪጋርተ ጸግሽ አንተስ ምንድነው የምትሰራው እሱ ይሄን እኔ እንኳን ብዙም ሙያ ተቀጥረህ ተቀጥራለህ መስራት የምትፈልገው? አዎ ማንኛውንም ስራ ባገኘው ስራ ለመስራት ዝግጁ ነኝ። ሙያ አስተምረውህም አስለምደውህም እነሱ ጋር አስጠግተውህም መኖር ትችላለህ። አዎ ያብራምም አብርሽም አለች አዎ ወይ ከሱ ጋር ረዳትም አብሬ ከሱ ጋር ለመስራትም ያ በቃ እሱ እናንተ ተስማምታችሁ የምታደርጉት ነው። ይሄ መንፈስ ቅዱስ ጸጋን ይሰጣል የሚለው በክር ይሰራ። ከዚህ አሁን የበለጠ በጣም ሞር ያደገ ስትመጣ አሻሽ ለምትሰራው የራስህ በጣም ምርጥ የሆነ ጥበብ ይኖርሃል። ቀጥሎ ደግሞ ይሄንን ጥቁር ጨርቅ ወጥሮ ነው በሚስማር ዚ ኤምዲኤፍ ላይ የሚሰራው እና ስራው አድካሚ ነው። ያንዳንዱ ሚስማር በዚህ ልክ ተተክሎ ነው የዚህ ውስጥ የምታዩት ሁሉ ሚስማር ነው። ይሄ ዙሪያው ሚስማር ነው። ጽሁፉ እንዳለ በሚስማር የተጠቀጠቀ ነው። በአሁኑ ሰዓት ኪሎ ሚስማር በጣም ውድ ነው አይደል? አዎ። ስለዚህ ይሄንን ስራ ለቁም ነገር ለማብቃት ቆይ እንደዚህ ላልከው ይሄንን ስራ ለቁም ነገር ለማብቃት የበኩላችሁን አስተዋጽኦ እንድታደርጉ በእግዚአብሔር ስም አሳስባለሁ። ወንድማችን ጸግሽን ደግሞ እቀጥራዋለሁ። እኔ ጋር ይምጣ፣ ቤተሰብ መሆን ይችላል፣ አብሮ መኖር ይችላል። ከዛ ማለፈ ደግሞ ትዳርም ተማሪዎች በጣም እየደጎኑ እንደ አረ መምህርዬ አንተ ጋር ከመታስተምራቸው ልጆች እንደው ባክን እንደው እግዚአብሔርን የሚፈራ አንገት ነው ደፋ ካለ አጋባን ይላሉ። ረግጅናችሁ እሺ። ለማንኛውም ይሄ ሐሳቡን እንደ ሐሳብ ነው ያስኩት እንጂ ደግሞ የመምህር ተስፋ ዩቲዩብ ትዳር አገናኝ ነው እንዳይሉ ቢሆን ደስ ይለኛል። 2016 አሁን ከመስከረም ወር ላይ 4 ሙሽራን ያጋባሁት፣ አሁን ፋሲካ ሲመጣ ደግሞ 8 ሙሽራ አጋባለሁ። 2015 ላይ 9 ሙሽራ፣ 2014 ላይ 16 ሙሽራን ያጋባሁት። ከዛ ውስጥ አንዱ ለምን ተስፋ አላደርጋለሁ? አረ ምንም ችግር የለውም። ዋናው የሥራ ሞራልና የውስጥ የመነሳሳት የሚባል ነገር አለ። ከዛ ቀን ደግሞ የባህሪ ለውጥ፣ የጸባይ ለውጥ፣ የመንፈሳዊ መነሳሳት የሚባሉ ነገሮች በጣም በጣም ወሳኝ ናቸው። እና እንግዲህ መታችሁ የቤታችን ልም ስላካፈላችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እና እንደሚሳካም 100% እርግጠኛ ነኝ። ለወንድማችን ለአብርሽ የምታደርጉትን ለጸግሽም እኩል ሁለታችሁም ስትልኩ አካውንታቸው ላይ እኩል ነው ማካፈል ያለባችሁ። አቢሲኒያ አካውንት ያላችሁ ወደ ወንድማችን ወደ ጽንግሽም እንዲያካፍል ንገረው ብላችሁ መደወል፣ የንግድ ባንክ አካውንት ያላችሁ ደግሞ ጽንግሽ ጋር ደውላችሁ ለአብርሽ ይሄን ያክል ስጠው ብላችሁ መደወል የህሊና ጉዳይ ነውና፣ እነሱም ጓደኛሞች ናቸው። የትም ቦታ አብረው ነው የሚሄዱት የሚንቀሳቀሱት። እኔ ይሄን ይመስላል። የቀረ ነገር ካለ ማመስገን የምትፈልጉት በተለይ ኒውማ በጎ አድራጎት ድርጅትን የበለጠ እንትን እንድትሉ ፈልጋለሁ። እኔ እንደዚህ ቁጭ ብላችሁ ሳይ አይምሮዬ ላይ የሚመጣው ቀሲስ ክርስቶስና ኒውማ በዛ ውስጥ ያሉት እነ መሲ ትልቅ ስራ የሚሰሩት ሁሉም ስማቸውን ያላስተዋወስኳቸው በጣም የጤንነት ምርመራ ሲያደርጉላቸው የነበሩት ሲያግዟቸው የነበሩት ሰዎች አሉ አይደል? እነሱ መቼም የሚረሱ አይደሉም። በጣም እኔ ይሄን ተስፋ ብርሃን እንዳይ
أني دز زرجة رسالو بيجس بيلك بدرو كذا كذا أهم خلنا جركوا بوا زلايف بزيوتيني سو هنا لو نيزا ورانس تي وين موت حلو بيجس دز زرجة بتأم كاسي زكريسوس نيو ما يبغى قرر قط رجيت كمان مسكن بلي بتأم بزمن كم كبر رجيت بتأم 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 بيوتي خلني كا بهيد أبرو يمير يا اللي نيجي راس فايلس أدله يا له قديم نقدر بتأم من فصل ثرابي أبى راسوني مكرم تريتي زدنيال زناب يزنب باچو متون مياتم كوننيا ياتين تزا ادل زناب يزنب باچو ليتنيا لماتمك بريليت كبيتاچو اس كبيتاچو 10 ساعات بريليت زناب يزنب يتنيت منجد بقراچو متال بتام نبر مياسازو لنيا اونت ليس لم تتمقو بقى بطوا سلم مفقنيا نقا انداي قرب موناچو دمو تقماچو علا بتام بتام انا اتمكون سمس لفتو 3 ورا 4 ياتمكون نبر منفساوي ثرابي والا كذا 1-1 አለች እንዴ እና ንሳ ገፍተን ለቅዱስ ቁርባኑ ደርሰን እዚያብሪ ተመሰገነ እነሱ ለዚህ በጣም ትልቅ ኮድል ነው በጣም ትልቅ ይሄ በጣም ትልቅ መከራ ነው በነሱ በሳቸው አስተዋጽኦ ለዚህ ያደረሰ ነው እነሱ በጣም እዚያብሪ አክብደልን ይማን የበቋራ ጎድጅት በሙሉ እና አንተንም በጣም በጣም ብዙ ነገር ከጎናችን ነበር እዚያብሪ አክብደልን አንተ ተማሪዎችን ሁሉ ነው ማማ ተማሪዎች ስም ተቀብያለሁ ግን ምንድነው እኔ ቀሲስ ክርስቶስ አዘወኝ ግዳጅ እሳቸው ላገልግል ብዬ ብቻ ሳይሆን የመንፈሳዊ ግዳጅ ምስላለብኝ ነው ከዛ ቀጥሎ ጎን ለጎን ደግሞ እናንተ ስትለወጡ ማየት የህሊና ትልቁ እርካታ ይና ምን የመንፈስ እርካታ ይሆንና እኔ እንደዚህ ሆናችሁ ሳይደስ ብሎኛል እግዚአብሔር መጨረሻችሁን ያሳምረው እናንተ ተመሽራችሁ እኔ የሰርጋችሁ ቀን መድረክ ላይ ቆሜ ለማስተማር ያብቃኝ አመሰግናለሁ አመሰግናለሁ እግዚአብሔር ቤተሰቦች እንግዲህ ከወንድሞቻችን ያገኘነው የህይወት ልምድ ወይም ደግሞ የውጣ ወረዶቻቸውን ባጭሩን ያቀርብኩላችሁ ብዙ ማውራት ብንችልም ግን ብዙ ስለሆነ ወንድሞቻችን የያንዳንዳቸውን እንደዚህ ያመጣ ሁለት ይያርኩ ያመጣው አቀርብላችኋለሁ እንደየ አቀማቹ እንደየ ሙያቹ ወንድሞቻችን መውሰድ መቅጠር መርዳት ትችላላችሁ ስለነበረ ሰዓቱ ላይ አብላካችን ስም ተመሰገነ ይሁን ሰላም ሁኑ አሜን